አሁን ወደ ምን ብንሻገር ደስ ይለኛል? ወደ ባላገሩ አይደል? ከመነሻው እስቲ መጀመሪያ የተወዳደርክበት ዘፈን ምን ነበር? የኤፍሬም ታምሩ ያገሬ ልጅ ናት ደማይ የማትተገብንኩይ የማትተገብንኩይ ያገሬ ልጅ ናት ደማይ የማትተገብንኩይ የማትተገብንኩይ ዝማሜ ተለይቶ መሄድ ዝማሜ መራቅ ማይመች ዝማሜ ይቺ ሰው ካካሌ ዝማሜ ባይን ያፈቅረች ዝማሜ አካሌን ሲያመጣ ዝማሜ ልቤ ካንቺው መርቶኝ ዝማሜ ሀገር ጉዴ በልሻይ ዝማሜ በወተቴናይቶ በሚለው ነበር የነበረው አስተያየት። ግን የመጀመሪያው ስትዘፍን የነበረው ስትሰማ የእነሱን አስተያየት ምን ነበር አንተ የተሰማ? የመጀመሪያው ዙር ላይ ትንሽ ድካም ነበረብኝ። ከክፍለ ሀገር ነገር ነበር የመጣሁት፣ ከመንገድ ነገር መጥቼ ነበር የገባሁት እና በዚህኛው ዘፈን ላይ ትንሽ ዳኞቹ ደስተኛ አልሆኑም። ትንሽ ሳሳ ድምፅ ደከም አለ ምናምን የሚል ሀሳብ ነበራቸው እና አብርሽ ከኋላ ሆኖ ያው ከካሜራ ጀርባ ሆኖ እያየ እየሰማ ነው እና እሱ ደግሞ ያው በጣም ኢምፕረስ ሆኖ በዘፈኑ በድምፄ ምናምን ባለው ነገር ደስተኛ ሆኖ በቃ ሌላ ዘፈን መጫወት አለበት የሚል ሀሳብ መጣ ማለት ነው። ከዛ በኋላ የጋሽ ጥላሁንን ዘፈን ብቻዬን ነኝ እኔ የሚለውን ዘፈን ብቻዬን ነኝ እኔ የለችም ከጎን ትዝ ትለኛለች ታዲያ እሷ የታለች? አይ ትዝ ትለኛለች ታዲያ እሷ የታለች? ቀጥል። ተዘጋጅቼ ነበር እጄን አጣምሬውላት ለመስፋት። በጣም ደስ ይላል። ከዛ በኋላ ባላገሩ አይደል እንግዲህ አብርሃም ገባ በዳኝነት ሂደቱ እስከ መጨረሻው ድረስ ረጅም ጊዜም ስለቆየ እናንተን አውጥቷችኋል ማለት የችሎታው የተፈጥሮ ችሎታ እንዳለ ሆኖ ከዛ ግን ሂደቱም ሰርቷችኋል ይመስለኛል። አዎ በጣም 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 አሁን ያለውንም ነገር እኔ በሰው ዘንድ ያለኝንም ነገር ለማግኘት ባላገሩ ትልቅ አስተዋጽኦ አለው። ፕሮግራሙ የተዘጋጀበት መንገድ አብርሽ በጣም በኳሊቲ አምናለና በጣም ትልቅ ግሬስ ነበረው። በቃ ፕሮግራሙ ሰው ሲያየው ምናምን በቃ በጣም ካምፕም ገብተን የነበረው ነገር እያንዳንዱ ነገር ዋጋ ተሰጥቶት ሰው እንዲመለከተው ያደርግ ነበርና ምንም ጥርጥር የለውም ውድድሩ እኛ አሁን ላለንበት ነገር ትልቅ አስተዋጽኦ አለው። አንድ ቦታ ለመድረስም ሂደቱን በትክክል የሚያሳይ ይመስለኛል። ረጅም ዓመትም እንደመፍጀቱ ከሶስት ዓመት በላይ ፈጅቷል እና በሶስት ዓመት ውስጥ ውድድር ላይ ሆነሽ ብዙ የምትማሪያቸው ነገሮች አሉ ከዘፈኑን ባሻገር እና ራስሽንም ከመስራት አንጻር በጣም ትልቅ አስተዋጽኦ አለ። እንደውም አብርሃም ምን ሲል ነበረ? ተሰጥኦ የተለያየ ሰው ተሰጥኦ ሊኖረው ይችላል ግን ተሰጥኦን ብቻውን ወደፊት አያመጣም። ተሰጥኦ ብቻውን ትጋት እና ደግሞ የሙያም ደግሞ ስነ ምግባር በጣም ዳዊት የተሰጠው ነው ወይም ችሎበታልም ሲል ነበረ። የሙያ ስነ ምግባር በተለይ በጣም ነገሩን ደጋግሞ በማጥናት የሚባለው ነገር በመስማት የሚሰማና የሚታይ ነገር በመለወጥ ደረጃ በጣም ስትሞገስ ነበር ልልህ ነው። ምን ትላለህ አንተ እዚህ ላይ በተለይ የሙያ ስነ ምግባር? ያው ነገሩ በጣም ብዙ ልምምድ፣ ብዙ ጥረት፣ ብዙ ማሰብም ስለሚፈልግ ማለት ነው። አዎ በጣም ምንድነው እንደዚህ ሀገር እንደ ድልም የምትቆጥሪው ነገር አንዳንዴ በጣም ችሎታ ኖሯቸውም ሰው ማያውቃቸው አሉ። ያንን ማሰብ ያስፈልጋል እና እዚህ ቦታ ላይ እግዚአብሔር አምጥቶ ሲያስቀምጥሽ ያንን ሞገስ ሲሰጥሽ ደግሞ በጣም ካላስተዋልሽ በዛው ልክ ውድቀቱም ከባድ ነው እና እኔ ያንን ነው የምመለከተው። በእኔ ሂደት ውስጥ እንግዲህ ክለብም ስሰራ የተለያዩ ቦታዎችም ብዙ ቦታ ሰርቻለሁ። በጣም ትልልቅ ዘፋኞች ሆነው ግን ሰው ያላወቃቸው አሉ። እንግዲህ ከዛ ውስጥ እግዚአብሔር ወደፊት ያመጣኝ የራሱ የሆነ ምክንያት ይኖረዋል እና ያ እኔ ትልቅ ቦታ አለው። ኖርማሊም እኔ በዘፈን ቀልድ አላውቅም። በጣም ለዛ እኮ ነው እሱን ነው የምልህ።
ስላከበርከው አክብሮሃል አይነት ነው የሱም እውነት ነው ምንም ተለጠረ የለውም ማንኛውም ስራ በጣም አክብረሽ ስትሰሪው የሚሰጠሽ ምላሽ በዛው ልክ ነው የእግዚአብሔር ስጦታ የኑሮ ደጋፊ የመንፈሳልንታ ብስጭት ጭቅጭቅ ሐዘኑ ይትካዜ ይርቃሉ ከሰው አንቺ በልሽ ጊዜ ይርቃሉ ከሰው አንቺ በልሽ ጊዜ ስሜቴም ብትሰጪ ሆነሽ መድኃኒት ሙዚቃ ነሽ እኮ ለሰዋብነት ሙዚቃ ነሽ እኮ ለሰዋብነት በልዩ አጋጣሚ ደስታ ሲይዘው የሰው ልጅ ስሜቱን የሚገልጽ ባንቺ ነው የሰው ልጅ ስሜቱን የሚገልጽ ባንቺ ነፍሴ ወደደችሽ ጥሩነትሽን አውቃ የዓለም መድኃኒት ፈዋሽ ነሽ ሙዚቃ የዓለም መድኃኒት ፈዋሽ ነሽ ሙዚቃ የሕይወቴን ጣዕም ያዋዛው ቃናሽ ነው ሙዚቃ ካንቺ ጋር መለያየት ሞት ነው ሙዚቃ ካንቺ ጋር መለያየት ሞት ነው መለያየት ሞት ነው ሙዚቃ ካንቺ ጋር መለያየት ሞት ነው እውነቴን ነው እውነቴን ነው እውነቴን ነው እውነቴን ነው እውነቴን ነው Thank you.
ደርሶብኝ ብቀምሰው እንዋደር ነበር ሰው እስኪ Yeah.